ስትልኝ ተመልካቾች ዛሬ ግንቦት 1923 ነው በጌዛ አቆጣጠር አንዳንድ አዳዲስ ዜናዎች እየላችሁ መጥቻለው እንድትከታተሉኝ በክብር ጋብዛችኋለሁ መጀመሪያ ጀመረው ከትግራይ ነው ትግራይ ላይ በየቦታው ጦርነቱ እንደ አዲስ ባህላዊ ተነስቷል። መጀመሪያ ከ ከውጀረት እ የሰባተኛ ግዜ የሞከሩ እንደሆነ በጣም ከባድ መጀመሪያ ለሁለት ሰዓት በከባድ መሳሪያ ደብድበው ከዛ በእግርና በእንትን በጦር ነው ጀመሩት ግን እንዳልኳችሁ ሰባተኛ ጊዜ ነው ይሄ ግን አልቻሉትም እዛ በጣም ከባድ የሆነ ውጊያ በጣም ብዙ ወታደሮች ሳክሪፋ ያደረጉበት ጦርነት ነው አሁንም በጣም ብዙ የሚባል ወታደር ከኢትዮጵያና ከኤርትራ ብዙ ዳሜጅ አለ እዛ ላይ ሴም ታይም በትግራይም በኩል ካዋሊቲ ያለ የተጎዱ የተገደሉ ማለት በጣም ከባድ ጦርነት ያለው አሁን ውጀረት ላይ ማለት ይቻላል የሃይዌ 5ቱ መንገድ እዛ ላይ ትልቅ ጦርነት ተጀምሯል ሌላው ደግሞ በአማራ ክልል በራያ ገረብ አዲ የሚባል ቦታ ላይ አድፍጠው የትግራይ መከላከያ ሰራዊት አድፍጦ በመግባት በሌሊት በራውን አምስት ሰዓት ጠዋት ላይ በኤሮፕያን አቆጣጠር ይሄን የማይባል ኪሳራና። ሞት ቁስለኛ እንዳደረጋቸው ነው የሚያመላክተው እነሱን ሙሉ ለሙሉ ያጠፋ ጀግና የትግራይ መከላከያ ሰራዊት ከዛ እርዳታ ስለፈለጉ ሞር እርዳታ ተጭኖ መጥቶ ነበር ግን የትግራይ መከላከያ ሰራዊት ስራውን ሰርቶ እዛው ወደ ተራራው ለሄዶ ቁጭ እንዳለ ነው የሚያመላክተው ሌላ ደግሞ በወልቃይት አዲ ገሺ በሚባል ቦታ ላይ የሆኑ አንድ 230 የሆኑ ወታደሮች እየዞሩ ሴኪሪቲ ቼክ ያደረጉ ነበረ ግን እነሱም የትግራይ መከላከያ ሰራዊት አድፍጦ ጠብቋቸው ስለነበረ ሁሉንም ሙሉ ለሙሉ እንደ ተገደሉ ነው ዜናው ያመላክተው እና ሌላ ደግሞ በመራ በኩል ይሄ ነው ማይባል በትንሹ ጦርነት ጀምሮ ነበረ በኢትዮጵያና በትግራይ ፎርስ ግን ብዙም አልቆየም እሱ ቆሟል ሌላ በኩል ስንሄድ ደግሞ በኤርትራ በኩል ሌላ ጦርነት ተነስቶ ነበረ ከባድ የሆነ ለሁለት ሰዓት የሚሆን ጦርነት እና እሱም ከሁለት ሰዓት በኋላ ቦታው መረብ ምንድነው ሩባ መረብ ላይ ለሁለት ሰዓት የሚሆን ከባድ የሆነ ጦርነት በኤርትራያና በኤርትራ ሰራዊትና በትግራይ ጀግና መከላከያ ሰራዊት ለሁለት ሰዓት የሚሆን ከባድ የሆነ ጦርነት ነበረ አሁን ቆመዋል ከሁለት ሰዓት በኋላ ሌላ አዳዲስ እንደገና ምሹር ብዙ አዳዲስ ወሬዎች ይወጣሉ አዲስ ዜና ሲመጣ ቀርብላችኋለሁ ሌላው ደግሞ ላሳስባችሁ ምፈልገው ዛሬ ጌታቸው ረዳ በቲኤምች ንግግር ስለሚያደርግ ያው ኔክስት ዋን ቱ አውርስ ወይ ምናምን ውስጥ ያቀርቡታል እሱን እንድትከታተሉ ሞር አፕዴት ያደረገናል ማለት ነው ትግራይ ሁኔታ ያለውን በሌላ በኩል ስንሄድ አራት ኪሎ ያለው መሪ በጣም ፍረስትሬት ሆኖ ትናንትና ነው ም ንግግር ያደርገዋል በዲፕሎማት የተሸነፍ ነው የቲፒልፍ ልጆች ውጭ ያሉት በእነሱ እርዳታ ገንዘብ አላቸው ገንዘባቸው አያልቅም በዛ በዛ ምክንያት ብዙ አይነት እኛ ላይ ዳሜጅ እንዳደረጉ ምናምን እያለ ይለፈልፍ ነበር ኤኒዌ ምንም ቁም ነገር ያለው ነገር አይደለም የሚያወራው ሰውየው ጫፍ ላይ ነው እኔ እንኳን አብዷል ነው ምለው ግን ኦኬ ቆሞ ስለሚሄድ ጫፍ ላይ ነው ልበለው ደስ እንዲላቸው የእሱ ደጋፊዎች እንጂ ሰውየው አልቆለታል አብይ ሆነ አብዮት ሆነ ኢሳያስ አፋር ወረበር ይሄ ነው ይሄላችሁ የመጣው ስለዛሬ ስለ ተከታተላችሁን በጣም አመሰግናሉ በሚቀጥሉ ቪዲዮ እስከምንገናኝ ጠናስጥልኝ ሰብስክራይብ ላይክ ሼር ትግራይት ትእወት